በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ራእይ መስቀል ወፍ አልፎ አልፎ ብቅ የምትለው ሙሉ ጨረቃ ዛሬ ለሌሊቱ ግርማ ሞገስና ጎናጽፋለች። ከጨረቃዋ ሙሉነት በስተቀር ምንም አዲስ ነገር የለም። በኃይለኛው የሚነፍሰው ነፋስ ዛሬም ውስጥ አካልን ጠልቆ ያንሰፈስፋል። በቆሻሻ የጠቆረው የቡልቡላውን ዝም ሲወርድ ጸጥ ባለው ሌሊት የሚያሰማው ድምጽ ከያካባቢው እየመጣ የሚደፋው የቆሻሻ ሽታም አጠገቡ በላስቲክና በጭራሮ ጎጆአቸውን የቀለሱትን ሰዎች አይጣላቸው። ጎጆዋ ውስጥ ጥግ ላይ አንዲት ቀጭን ሻማ ትበራለች። በኃይሉ ተረከዙ ላይ በተቀደደ ጫማው አልፎ አልፎ የወጋው የጠርሙስ ስባሪ የተወለተና ሻራ በሻማዋ ያቀለጠ በቁራጭ ጨርቅ ይለኩሰዋል። ወንድሜ ከዚህ በኋላ ካልተቀቀልክ እኔና አንተ እንነካካም አለው አጠገቡ የተቀመጠው አዲሱ የባልንጀራውን ደም ያስተዋል። አረባክ ነይማ አልባልም። ይልቁንስ እድሜ ለአባታችን በል እንጂ ግረን ባትሰበስብ ኖሮ ለሊቱን ሙሉ ከሴቶች ጋር ሌባና ፖሊስ ተጫወት ነበር የምታድረው። አንተ የተመቸ እሱም እኮ የሚታሰበው ሆድ ሞላ ሲል ነው። ይሄ ጾም ከገባ ጀምሮ የረባ ነገር አልበላሁም። የአዲስ አበባ ሰው ሁሉም ጾም ይሆነ እንዴ? ባይጾምም አብዛኞቹ ስጋ ቤቶች በመዘጋታቸው ስጋ አይገኝ። አልፎ አልፎ ክፍት በሆኑት ስጋ ቤቶች ቢገዛ እንኳን ከራሱ አልፍ። እውነትህን እኮ ነው። የመሶባችን አጥንትና የቅንጥብጣቢ ስጋ እየነጠፈች ነው አለ በኃይሉ ትክት ብሎ መሶብ የሚሉትን የቆሻሻ ገንዳ በአይነ ህሊናው እየሳለ። በዚህ መካከል ከውጭ በኩል የሆነ ዳና ተሰማ። ሁለቱም ማን እንደሆነ አላጡትም። ዘሚካኤል ከሚሰራበት ሰፈር ለየት ያለ ነገር ካገኘ በቆሻሻ በነተበች ኪሱ ለጓደኞቹ ያመጣላቸዋል። አንዳንዴ በለስ ቀንቶት ደና ሳንቲም ሲያገኝ ደግሞ የአውቶቡስ ከፍሎ መርካቶ ይወስዳቸውና የመረጡትን የምግብ አይነት ይጋብዛቸዋል። ቢፈልጉ የሸራተኑን አሊያም የሂልተኑን ብቻ እንደ ፍላጎታቸው አስደስቶ ይመልሳቸዋል። ለመጀመሪያ ጊዜ ይህን ሲመለከት በጣም ተገርሞ እንደነበር መቼም አይረሳም። ለእጅ ማስወጫ ብቻ ቀዳዳ አለ። የስሙኒ ከተባለ የስሙኒ፣ የሐምሳ ከተባለ የሐምሳ ጉርስ በቀዳዳ ብቅ ይላል። ወዲያው ደግሞ አንዱ ቆምጦ የተዋትን ቃሪያ ሌላኛው ጨርሷት ይሄዳል። አንዳንዴ አጉራሹ ለሚያውቃቸው ሰዎች ሲያዳላ ለዚችም ሙስና ገባብን በማለት ዘሚካኤል ፈገግ ይላል። ግን ቦታው በጣም ተወዳጅ ነው። አንዳንዴማ ወረፋቱ ላይ ደርስ በኃይሉና አዲሱም ሚካኤል ከሚያሳያቸው ፍቅር ክብር አንጻር አባታችን እያሉ ይጠሩታል። አሁንም ብዙ ጊዜ ሲርበው የሚበላው ሲያጣ ትንቢተ ዕንባቆም ላይ የተጻፈውን ቃል በራሱ ዜማ እየዘመረ ምንም እንኳን በለስ ባታፈራ በወይንም ሐረግ ፍሬ ባይገኝ የወይራ ስር ባይጎድል እርሾችም መብል ባይሰጡ በጎችም ከበረቱ ቢጠፉ ላሞችም በጋጡ ውስጥ ባይገኙ እኔ ግን በእግዚአብሔር ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግር ያደርጋል፣ በከፍታዎችም ላይ ያስኬደኛል። ዕንባቆም ምዕራፍ 3 ቁጥር 17 ሰላም ለዚህ ቤት ይሁን አለ ፈገግታው ከገጹ ሳይጠፋ በብዙ ነገር የተሰራችውን ማዳበሪያ እንዳትፈርስ እየተጠነቀቀ። ሰላም ለሁላችን አሉት በአንድ ድምፅ። ለወትሮ ቢሆን ሞራልህ ይገርማል፣ ቤት ውስጥ የምትገባ እየመሰለህ ነው በማለት ይዘብቱበት ነበር። አሁን ግን ትተዋል።
ዘሚካኤል አጠገባቸው አረፍ እንዳለ አባታችን ዛሬ ምንም የለም አለ በኃይሉ እጅጁን እየተመለከተ አንተ ደግሞ ታበዘዋል ሁሌ ቀነዋል መሰለ ዛሬ እንደውም ለራሱም ይበላ ይመስል አለ አዲሱ ከልብ በመነጨ የፍቅር ስሜት ዘሚካኤልን ያስተዋለ መብላትስ በልቻለሁ ግን ለእናንተ ምንም ማምጣት አልቻልኩም ሲላቸው ሁለቱም እንኳን ላንተ በላህ የሚል መልስ ቃል ሳይወጡ አሳዩት ዋሽቷቸው ነው እንጂ አብይ ጾም ከገባ ጀምሮ የረባ ነገር አልበላ ዛሬ እንኳን ቅዱስ ሚካኤል ቤተክርስቲያን አስቀድሶ ሲወጣ ካገኛት ቁራሽ ሌላ ህላላየም እንደ ሌላው ጊዜ ከመሶባቸው ወይም ከገንዳው ያገኘውን ያነሳ አይበላ ለጾም የሚበላ ነገር ማግኘት አልቻለም አንጀቱ በረሃብ ቢንሰፈሰፍም እግሮቹ ኃይላንሷቸው ቢብረከረኩም ሰው በእንጀራ ብቻ አይኖርም እንዳለ ጌታችን እርሱም በቃሉ ጠግቦ በሐሴት እየዘመረ ወደ አንገት ማስገቢያቸው ያዘግማል በጋጣ ውስጥ ሆኜ ላሞች ባይገኙ እኔ ግን በእግዚአብሔር ደስ ይለኛል ጌታ እግዚአብሔር ኃይሌ ነው እያለ ሦስቱ ጓደኛሞች ስለ አዋዋላቸው ከተጫወቱ በኋላ እንደተለመደው ዘሚካኤል ከእናቱ የወረሰውን መጽሐፍ ቅዱስ አውጥቶ ዛሬ የተማረውን ትምህርት ከመጽሐፍ ቅዱስ ጋር እያዛመደ ያቀርብላቸው ጀመር። ማታ ማታ ምንጊዜም ቢሆን አንድ ሁለት ቃል ሳይነግራቸው አያስተኛቸው። በፍጹም ልባቸው እግዚአብሔርን እንዲያመልኩ ይችን ብርቅርቅ ዓለም ሳይሆን የዘላለም ርስታቸው መንግሥተ ሰማያትን እንዲናፍቁ በተቻለው ሁሉ ይተጋል። መጀመሪያ አካባቢ ብቻውን ከሚኖርባት ጎጆ እንዲያስገባቸው በጣም ያስቸግሩት ነበር። ሲገሰጻቸውና ሲመክራቸውም ያኩርፋሉ። ዝም ሲላቸው ስላስጠጋን ኮርቶ ነው ይሉት ነበር። ቀስ በቀስ ግን በቁጣና በኃይል ሳይሆን ልባቸውን በፍቅር ገዛው። በጣም ይንከባከባቸዋል። አብዝቶም እንደሚወዳቸው ሲያውቁ ሳያስቡት ክፉውን ነገር ትተው ምርኮኛ ሆኑለት። ታዲያ አሁን እርሱ የተናገራት ቶሎ ትፈጸማለች። ይወዱታል፣ ያከብሩታልም። በትምህርታቸው መጨረሻ መምህሩ ስለ ጾም ሲያስተምር የጠቀሰውን የቅዱስ ጳውሎስ መልእክትን አንብቦ የዕለቱን ትምህርት አሳረገ። በእምነት የደከመውን ተቀበሉት፣ በሐሳቡም ላይ አትፍረዱ። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ። ደካማው ግን አትክልት ይበላል። የሚበላ የማይበላውን አይናቀው፣ የማይበላውም በሚበላው አይፍረድ። እግዚአብሔር ተቀብሎታልና አንተ በሌላው የምትፈርድ ማን ነህ? እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል። ሮሜ ምዕራፍ 14 ቁጥር 1 መቼም እኛ ላይ ለምን አልጾማችሁም ብሎ አይፈርድም። በኃይሉ ነበር ግራ እንደገባው ይጠየቀው። ይሄ የመፍረድ ያለ መፍረድ ጉዳይ አይደለም። አሁን እንዳንበብኩላችሁ አንድ ሰው ቢጾም ባይጾም ለገዛ ጌታው ነው። ነገር ግን ብንጾም ለራሳችን ነው። ጸጋን ያሰጠናል። ለባለ ጸጋ መጾም ለድሃ መመጾት ያስቸግረው እኮ ለዚህ ነው። ሀብታሙ ቢመጸውት ስላለው አይቸግረው። ጾም ቢባል ግን ሁሉ ነገር ሞልቶት ተርፎት እንዴት መጾም ይችላል? ምንም የሌለው ምስኪን ደግሞ ባይታዘዙም ኑሮ ግድ ስለሚለው ይጾማል። መጾት ቢባል ግን አንደኛ ነገር የሚኖረው ገንዘቡ ጥቂት ስለሚሆንና ያችኑን ያመጣት በስንት አሳር ስለሚሆን ይሳሳል። ቁም ነገሩ እንዲህ ነው፣ ይሄው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያኔ ገና ጠላቶቹ ሳለን እንዲሁ ወደደንና ክብሩን ዝቅ አድርጎ በፍጡር እጅ ወደቀ፣ ተንገላታ፣ በሥጋ ድክምክም ዝልፍልፍ እስኪል ተገረፈ፣ ተሰቃየ። በኋላም በአምስቱ ጭንካር የሁሉ ገዢ ሆኖ አምላክ እንደ ቆዳ ተወጥሮ ተሰቃየ። ይሄ እንግዲህ ስለምን ይመስላችኋል ወንድሞቼ? ለሰው ልጆች ስላለው እውነተኛ ፍቅር እኮ ነው። ሁላችንም ከእግዚአብሔር ዘንድ ብድር አለብን። ያንን ውለታውን የምንመለሰው ደግሞ እርስ በርሳችን ስንፋቀር ነው። ምድራዊ ነገርማ ቀድሞም የለንም ሰማያዊውን እንጂ። ስለዚህ እያጣንም እንኳን ብንጾም ስለ ኃጢአታችን የምንከፍለው ትንሽ ነገር ደስታን ይሰጠናል አለና ለአፍታ ሁለቱንም አስተዋላቸው። ከወትሮ በተለየ ንቃት እየተከታተሉት እንደሆነ ተመልክቶ
ደሳለውና ንግግሩን ቀጠለ። በርግጠኛ ጎዳና ተዳዳሪዎች ወይም ዝቅተኛ ኑሮ ኗሪዎች በፍቅራን ተማ ስንተኛ በኃይል በመተቃቀፍ እናውቀበታለን። ይሄ መልካም ነው። ነገር ግን ስንቶቻችንን አንዲት ምስኪን ጎዳና ሴት የተራበ አንጀቷን እያስተመመች እጥፍጥፍ ብላ በተኛችበት ስናገኛት ራፊው አንገልጠን ከማስነወር በቀር እህቴ በርዷታል በማለት የኛን ጨርቅ አልብሰናት ምን ሄደው? ፍቅር እንግዲህ ይሄው ነው። ራስ ወዳድ አለመሆን፣ የራስን ስሜት ብቻ ለማዳመጥ። እኛማ ምን ችግር አለብን? ባንዋደድም ብርድ ያስተቃቅፈናል። ይህንን ግን ፍቅር አለለው። ፍቅርስ ደካሞቹን አለመጫን ነው። ለዚያውም ጌታችን ካዘዘን ከአስርቱ ትእዛዛት አንዱ አታመንዝር አይደል የሚለው? ዝሙት በእግዚአብሔር ፊት ነውር ነው። የእግዚአብሔርን ሕግ መተላለፍ ደግሞ ኃጢአት ነው። ስለዚህ አሁን ማለት የፈለግኩት ጾሙ አይደለም። ይሄ የእናንተ ውሳኔ ነው። ግን ቢያንስ ፍቅር የሕግ ፍጻሜ ነውና ፍቅርም እግዚአብሔር ነውና በፍጹም ልባችሁ ደዱት። ፍቅሩ ከእናንተ ጋር ከሆነ ሁሉም ነገር በእጃችሁ ነው። ባትበሉም አይደንቃችሁም አለና ትንቢተ ዕንባቆም ላይ የተጻፈውን አነበበላቸው። ጌታችንም በምድር ላይ ስላደረገልን ጥቃቅን ነገር ብቻ አይደለም ሊወደድ የሚገባው። ወንድሞቼ ቢቻላችሁስ ዕለት ዕለት የመስቀሉን ነገር አስቡ። ያኔ የዋለልን ውለታ ይገለጽላችኋል። ለሁሉም ዛሬ ይበቃናል አለና መጽሐፍ ቅዱሱን አስቀመጠ። ከመቼውም ጊዜ ይበልጥ ልባቸው ተሰብሯል። በተለይ አዲሱ በኃይነ ህሊናው ከዚህ በፊት በየጎዳናው መጠለያ አጥተው የወደቁ ሴቶችን ያለ ርኅራሄ በጉልበቱ ግፍ ፈጽሞባቸዋልና ብዙዎቹ ሴቶች ነብር እንዳየሽ ተኩላ ወንዶቹ ሲመጡባቸው ድንብርብር ሲሉ እያየ ተሳልቆባቸዋልና ዛሬ በደሉ በፊቱ ላይ ሲገለጥ ዝግንና አለው። ከዛሬ በኋላ ኃጢአት ላለመስራት እንጠንቀቅ ከዚህ በፊት ብሎ አዲሱ ንግግሩን ሳይጨርስ ሚካኤል አቋረጠውና ጎሽ፣ እግዚአብሔር ይስጥህ፣ አሁን ወደ ነጥቡ መጣህልኝ አለ ደስ እያለው። እስከ ዛሬ ካየባቸው ጥሩ ያልሆኑ ድርጊቶች የተነሳ ከተማረው ትምህርት ጋር እያዛመደ ያስተምራቸዋል እንጂ ይህንን አድርጉ ይህንን ተዉ ብሏቸው አያውቅም። ምክንያቱም አንድ ሰው ትእዛዝ አጽንቶ የሚይዝ ከልቡ ሆኖ ከራሱ ሲመጣ ነው እንጂ ነገሩ ውስጡ ላይ ገባ ለይሉኝታ ቢሆን አይጸና ብሎ ያምናል። ዛሬም አዲሱ በራሱ ጊዜ የደነደነ ልቡናው ተሰብሮ ወደ ጌታ ለመቅረብ ምን ላድርግ ሲለው ደስታውን ከገጹ መደበቅ አልቻለም። ፈገግ እያለ እግዚአብሔር እኮ ደግ አምላክ ነው፣ ብናስከፋው እንኳን እኛን ሳይሆን ሥራችንን ነው የሚጠላው፣ ክፉ ሥራችንን የምናረቅበት ደግሞ ንስሐን አዘጋጅቶልናል። አዲሱና ባህሉ ያልገባቸውን እየጠየቁት ሲያስረዳቸው ቆየና ሁለቱም ቀጠሮ ሳያበዙ ንስሐ ለመግባት እንደሚፈልጉ ሲገልጹለት ከደስታው ብዛት ሁለቱንም እያቀፈ ሳማቸው። ዘሚካኤል ከዚህ በፊት እንደዚህ መደሰቱን እየተጠራጠረ በሉ በጣም መሸ፣ ሻማዋ ሳታልቅ እንተኛ አላቸውና ፊቱን ወደ ምስራቅ አዙሮ ተንበረከከ። ሌሎቹም እሱን መሰሉ። ጸሎታቸውን ሲጨርሱ ቡትቷቸውን ደርበው እንደተለመደው አባታችን እያሉ የሚጠሩት ሚካኤል መሃላቸው ገብቶ እጆቹን ሲዘረጋላቸው ከጉያው ሽጉጥ እያሉ ቀን በሥራ የደከመ አካላቸውን አሳረፉ። እርሱም የመንፈስ ወንድሞቹን እንዳቀፈ እግዚአብሔር ስላደረገለት ድንቅ ድንቅ ነገር እያመሰገነው በሐሳቡ ወደ ኋላ ተመልሶ በእርሱ ላይ የሆነውን ሁሉ እንደ ቲያትር ይመለከት ጀመር። ቡልቡላ ወንዝ ዳር ከድልድዩ ስር በቀለሳት ቤት ውስጥ መኖር ከጀመረ አምስተኛ ዓመቱን ይዟል። እናቱ ከመሞታቸው በፊት ወደ ራስ መኮንን ድልድይ አካባቢ ነበር የሚኖረው። እናቱ በትክክል ባይነግሩትም በወጣትነት ጊዜያቸው ሰው ቤት ሲሰሩ እንደተገኘ ነው። አልፎ አልፎ የአባቱን በሕይወት መኖርና ለመኖር ለመጠየቅ ሲሞክር በጭስና በእሳት የተጠበሰው የእናቱ ፊት የባሰውን ጥቁር ቁር ሲልና መናገር አለመፈለጋቸውን ሲመለከት ለምን አልተወውም? ለማላውቀው ሰው ለምን አስጨንቃታለሁ? በማለት ይተወዋል። አሁን ግን ስለ አባቱ ጭራሽ አያስብም። ጌታ እግዚአብሔር የዘላለም አባቴ ነው ይላል።
ስለ አባቱ ሲጠይቁት ወላጅናቱ ግን በህይወት ይያሉ ለአንድ ደቂቃ እንኳን ለራሳቸው ኖሮ አያውቁም ቢባል ማጋነን አይሆንም። አንድ ልጃቸውን ሰው ለማድረግ በየሰው ቤት እየሰሩ ያስተምሩት ነበር። በዚህ ጊዜ ዘሚካኤል የ12ኛ ክፍል መልቀቂያ ፈተና ወስዶ ውጤቱን በመጠበቅ ላይ ነበር። ወላጅናቱ ጠፍር አልጋቸው ላይ ተጣብቀው ሲያጣጥሩ ጠጋ ብሎ እየተርበተበተ እማይ እኔን ትተሽ ሲቃ ድምፁን እየቆራረጠው ፊቱን በረሃብና በችግር በደረቀው ደረታቸው ላይ ቀብሮ ተንሰቀሰቀ። እናቱም በመጨረሻዋ ሰዓት ኃይላቸውን ሰብስበው የኔ ልጅ እኔ በሞትም ብኖርም ለጨዋታው እንጂ ምን ጠቅመሃለው? የሚያኖርህ እግዚአብሔር ነው፣ የሚጠብቅህም ስምህን በስሙ የሰየምኩበት የመላእክት አለቃው ቅዱስ ሚካኤል ነው። አደራ የምልህ ግን ብርቱ ጉዳይ አለ። ድህነት ጸጋ ነው። ለዳቦ ብለህ ሃይማኖትህን መሸጥ ለይሁዳ መወገን ነው። ዛሬ እኔ እንደዚያ ሲለምኑኝ ሃይማኖት የምሸጥ ኖሮ በእርግጥ አሁን ባለጸጋ በሆንኩ ነበር። ግን ሞት ላይ ቀርም እንዲህ በድንገት ሊመጣ ዓመት ለማልኖርባት ምድር የዘላለም ርስቴን አጥቼ ነበር። በዚህ ዓለም ባለጠግነት ጊዜያዊ ነው እያልሁ ሁልጊዜ ምነግርህን እያስታወስክ ቅዱሳን አበው በደማቸው ያቆዩትን የተዋህዶን እምነትህ እንዳትለውጥ አደራ ልጄ። ያ ካልሆነ ግን አጽሜ ከሃዲ እንጂ ልጄ ዘሚካኤል ብሎ አይጠራህም አሉትና ታመው አልጋ ላይ ከዋሉ ጀምሮ ከጎናቸው ያልተለየውን መጽሐፍ ቅዱስና የእመቤታችን ከልጇ ጋር ያለውን ስዕለ አድህኖ ጠላቶቹን ድል እንዲያደርግበትና ሲከፋው እንዲጽናናበት አሳስበው ሰጡት። ከዚህ በኋላ ትንፋሻቸው ብዙ አልቆየም። ደረታቸው ላይ እንደተደፋ ድንገት ጸጥ አሉበት። ሕይወት የበለጠ ጨነቀችበት። በደባልነት የሚያኖራቸው ሴት እስካሁንም እናትህም ብዬ እንጂ ከጎረምሳ ጋር መኖር አልፈልግም ብለው አባረሩት። የኔ የሚለው ሰው ማንም አልነበረም። እናቱ የሰጡትን መጽሐፍ ቅዱስና የእመቤታችንን ስዕል አድህኖ ስንቅ አድርጎ ወጣ። ኑሮ የችግር ከፈቷን አቀመሰችው፣ እሱ ግን በእግዚአብሔር ቃል ጸና። በዚህ ሰዓት ደግሞ ሌላ አስጨናቂ ነገር ገጠመው። የ12ኛው ክፍል መልቀቂያ ፈተና የሚጠብቀውን ያህል ውጤት አልሰጠውም። ሐዘን ልቡና ደግሞ ምሬት ውስጡን ሲያምሰው ሳያስበው እግሩ መርቶ ቅዱስ ኡራኤል ቤተ ክርስቲያን ገተረው። ከቤቱ ከወጣ ጀምሮ መዋያው ኡራኤል አካባቢ ስለነበር በየሰዓቱ ወደ ቤተ ክርስቲያኑ እየተመለከተ አባቴ አደራ እርዳኝ እያለ በተስፋ ያንጋጠጥ ነበር። ዛሬ ግን አንደበቱ የሚያዘንበው ምሬት ሆኗል። አምላኬ ሆይ ለምን ለምን ብቻዬን ተውከኝ? ሰው በሞላበት ሀገር ባይተዋር ሆኛለሁ። ሲቸግረኝ የምትረዳኝ፣ ሲጨንቀኝ የምታጽናናኝ፣ ራሴን እየደባበሰች አለሁልህ የምትለኝ ብቸኛ እናቴን አጣሁ። አሁን ደግሞ ሕይወቴን ይለውጠዋል ብዬ በተስፋ የምጠብቀውን ፈተና ወደቅኩ። ከእንግዲህ ምን ሆናለሁ? አይዞባይ ዘመድ እንኳን የለኝ። ጌታ ሆይ የምንጊዜውም ተስፋዬ መመኬ ጋሻ የምታመኜ ሕይወቴም አንተ ነህ። ዘመዴ ረዳቴ ያለህኝ አንተ ብቻ ነህ። ጨለማ የሆነውን ሕይወቴን ግፈፍልኝ፣ ልቡናዬን በፍቅር አጽና። ቁራይ ሳጣ የወለደችህን እናትን ያከበርካቸውን ቅዱሳንን በአንደበቴ እያቃለልኩ ከደጅህ እንዳልኮበልል ባዶነቴን እርዳው። ዓለም በሚዋኝበት የኃጢአት ባህር ከመዘፈቄ በፊት ታደገኝ። መንገዴን ሁሉ ዛሬም ላንተ ተው፣ ጠማማውን አቃናልኝ። እርግጥ ነው በፊት የጽድቅ ሥራ የሌለኝ እጅግ ጎስቋላ ነኝ። ቸሮ አባቴ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ስለ 99ኙ ነገደ መላእክት፣ ስለ 40ቱ፣ ስለ 72ቱ አርድእት፣ ስለ ጻድቃን ሰማዕታት ሐዋርያትና ስለ ነቢያት
እንዲሁም አንተን ስለሚፈሩና ስለሚያፈቅሩ ህዝቦች ብለ ባሪያህን ቸላት በል። ቅዱስ ዑራኤል ነግሬህ በኃጢአቴ ምክንያት ተውክ መልአኩ ሆይ አሁን ግን አትተወኝ። ብቸኝነት በሚያስፈራረኝ በዚህ ሰዓት አትለየኝ። ከፊቴ የተጋረጠውን መከራ በቸርነቱ ያቀልልኝ ዘንድ ለምንልኝ። በተሰጠኝ ፈተና ምጸንች ይገኝ ዘንድ ብርታት ስጠኝ አለና ጸሎቱን በአቡነ ዘበሰማያት አሳርጎ ካጎነበሰበት ቀና አለ። ጠጉሩ ገባ ገባ ያለ በመካከለኛ ዕድሜ ውስጥ የሚገኝ ቦርጫም ሰው ከፊቱ ተገትሮ ያስተውለዋል። ዘሚካኤል ከፊቱ ከቆመው ሥጋ ጋር ለአፍታ ራሱን ሲያስተያይ ከረጅም ቁመቱ ጋር ከሴታነቱ አስጠላው። የኔ ወንድም ሲል ሰውየው ዘሚካኤል እርሱ መሆኑን ስለተጠራጠረ ዙር ዙር እያለ አካባቢውን ቃኝና አለ። ዘሚካኤል ሌላ ቃል ከውስጡ ማውጣት ሳይችል ቀረ። ላነጋግርህ እወዳለሁ። ውጤት አልመጣልህም መሰል፣ ጎበዝ ተማሪ ነበርክ? ጥያቄው ወደ እርሱ በተከታታይ ይጎርፉ ጀመር። ዘሚካኤል ግራ እንደገባው አዎን እያለ ሲመልስ ቆየና እርስዎ ግን ለምን ያለቅሳሉ ብሎ ጠየቀ። ማትሪክ ወድቄ ይለኝ ይሆን ብሎ አሰበና ከወዲሁ ተገረመ። ፊቱ የቆመው ሰው ግን ማልቀሱን ገና ከዓይኑ ነበር የተረዳው። ዓይኖቹን በነጭ መሐረብ ጠረገና ጠጋ ብሎ በመሐረቡ የዘሚካኤልንም ፊት አጸዳለት። ዘሚካኤል የበለጠ ግራ እንደገባው የሰውየውን በሐዘን ደም የለበሱ ዓይኖቹን አስተዋላቸው። በመጨረሻም ሰውየው እርሱን እንዲረዳ ከእግዚአብሔር ዘንድ የተላከ መሆኑን አመነ። ውጤቱ የማታ ለመማር ያስችለው ስለነበር ከጎኑ ሆኖ ምሬቱን ሲያዳምጥ የነበረው ሰው እየከፈለ እንደሚያስተምረው ቃል ገባለት። ነገር ግን ወደ ቤቱ ሊወስደው አልቻለም። ባለቤቱ እንኳን ቤቷ የሚረዳ ልጅ ወስዶባት መንገድ ላይ ለአንድ ምስኪን ሳንቲም ሲወረውር ካየች መዓት ታወርድበታለች። ስለዚያ ያለው ብቸኛ አማራጭ ጸሎቱ ውስጡን በሐዘን ያናወጡትን ልጅ ሚስቱ ሳታውቅ በውጭ መርዳት ነው። ዘሚካኤል ከሰውየው ቢሮ በየሴሚስተሩ እየሄደ ገንዘብ መውሰድ ጀመረ። ገንዘብ መውሰድ ከጀመረ አሁን ድፍን 5 ዓመት ሆኖታል። የአዛኙ ሰው ልግስና የዘሚካኤል የጥንካሬ ፍሬ የሚቀመስበት ድንቅ ዓመት። ሥራ ሲገኝ ቀን እየሠራ በትርፍ ሰዓቱ ወደ ቤተ መጻሕፍት እየሄደ ያጠናል። በዚህ ሁሉ ሰዓት ግን ከዩኒቨርሲቲ ተማሪዎች አንድም ጓደኛ ኖሮት አያውቅም። ሁሌም ብቸኛ ነው። እንዳይቀርባቸው የእነሱ ፋሽን ልብሶች ከእርሱ አዳፋና አሮጌ ልብሶች ጋር አይመጣጠኑም። የጫማውን የፊት ቀዳዳ ላለማሳየት የሚያደርገው ግብግብ ራሱ እንኳን ከሰው ሊያቀራርበው የበለጠ ያሸሸዋል። እንደ አባት እየመከረና እየረዳ ካስተማረው ሰው ሌላ አሉኝ የሚላቸው በኃይሉና አዲሱን ነው። ከሶስት ዓመት በፊት አንድ ቦታ የቀን ሥራ ሲሰሩ ተገናኝተው ማደሪያ እንደተቸገሩ ከነገሩት በኋላ እነሱም ቤት ለእንግዳ ብሎ ብቸኝነቱን አሸነፈ። ዛሬም ክንዶቹን ተንተርሰው የሰላምን ቅልፍ የተኙትን የመንፈስ ወንድሞቹን ቁልቁል እያስተዋለ ትምህርቴን በኤሌክትሪካል ኢንጂነሪንግ አጠናቅቄ ሥራ ሲይዝ ቤታችን ይቀየራል፣ ሌሎቻችሁም ካቆማችሁበት ቀጠላችሁ ትማራላችሁ አላቸው። እነርሱ ግን አይሰሙትም። ቀጠለናም በሐሳቡ ጌታ ሆይ ለሰው ልጆች ክብርንና ንብረትን ከመስጠት በፊት ከሁሉ የሚቀለውን ፍቅርህን ለግሰን። ፍቅር ቢኖረን እኮ ብዙዎች ከቤት ላይ ቤት ደራርበው እየኖሩ ለምኞታቸው አላረካ ሲላቸው ደግሞ ምስኪኖች በላስቲክ ጎጆ ቀልሰው የሚኖሩበትን ቦታ እንደ ድንቅ አይተው በሊዝ ለመግዛት ባልቦዘኑ፣ በየታዛው ወድቀው በብርድና በቁር የሚሰቃዩትን ባስታወሱ። ወደ ላይ አንጋጠጠ። የተመለከተው ግን ሰማዩን ሳይሆን ለዓይኑ ቅርብ የነበረውን የላስቲኳን ጣሪያ ነበር። በዓይነ ሕሊናው የተሳለው ያቺ እናቱ የሰጡት የእመቤታችን ስዕል ነውና እሷን አናገራት። ድንግል ሆይ
በየበረንዳው የወደቁት የአደራ ልጆችሽ ናቸውና ስለ ዕለት ጉርሳቸው ብቻ ሳይሆን ስለ ዘላለማዊ ምግባቸው አሳስቢ። መጾም እየፈለጉ ምንም ስለሌላቸው ያገኙትን በመብላት ከእግዚአብሔር ሕግ እየራቁ ነውና ባለጠጎች የምስኪኖችን ሥጋ ብቻ ሳይሆን ነፍሳቸውን የሚታደጉ ዘንድ ድሃዎች መጽሐፍ ቅዱስ እንዲሰበክላቸው ከህልማቸው በበለጠ ይህንን ራእይ እያንዳንዳቸው ይመለከቱ ዘንድ በሥጋ ብቻ ሳይሆን በነፍስም ስለደከሙ ወገኖች ዝማት በይ በማለት አጉተመተመ። ሻማዋ የራሷ የሆነውን ብርሃን እያነደደች ሰጥታ ለራሷም ለነሱም አለቀች። የላስቲኳን ቤት ጨለማዋ ጣት። የቡልቡላ ወራጅ ወንዝ ግን ያን ቆሻሻ ውሃ ይዞ አሁንም ይወርዳል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።